ሰላም ሰላም ወድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? በተለያየ ቦታና ሁኔታ ሆናችሁ በዚህ ሐሳብና ሂሳብ በተሰኛ የዩቲዩብ ቻናል እየተላለፉ ያሉ የቱቶሪያል ቪዲዮዎችን በመከታተል ላይ ያላችሁ ቤተሰቦች በሙሉ በያላችሁበት ሰላሙን ሁሉ ያብዛላችሁ ነው ማለት የምወደው። እኔ አህመድ መልኬ ነኝ። እንደተለመደው በዚህ የዩቲዩብ ቻናል እንግዲህ ቢዝነስና ፋይናንስ ሴክተር በስልጠና ላይ ላላችሁ፣ የኦኩፔሽናል ኮምፒተንሲ አሰስመንት የሙያ ብቃት ምዘና ለምትመዘኑ በሙሉ ጠቃሚ አስፈላጊ የሆነ ቱቶሪያል ቪዲዮዎች እየተሰሩ የፖስት የተደረጉበት እንደሆነ ይታወቃል። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጋችሁ የደውል ምልክቱን ስትጫኑ በየዕለቱ እየተሰሩ ፖስት የሚደረጉ ቱቶሪያል ቪዲዮዎች በሰከንድ ልዩነት የሚደርሷችሁ ነው የሚሆነው። ቪዲዮዎችን ላይክ፣ ሼር እና ኮመንት ስለምታደርጉ እጅግ አብዝቼ አመሰግናለሁ። ከዚህ በተጨማሪ ቢዝነስ እና ፋይናንስ ሴክተር ትቬት ላይ እየሰለጠናችሁ ያላችሁ የሙያ ብቃት ምዘና ለምትመዘኑ በሙሉ ይህን ስልክ ቁጥር በመጠቀም ያዘጋጀኋቸውን መጽሐፍቶች የትና እንዴት ማግኘት እንደምትችሉ በዚሁ መረጃ መውሰድ ትችላላችሁ። የኮሌጅ የዩኒቨርሲቲ ባለቤቶችም እንዲሁ ለተማሪዎቻችሁ ላይብራሪ ውስጥ ለማስቀመጥ መጽሐፍቶቹን ማለት ነው በዚህ ስልክ ቁጥር ብትደውሉ ያላችሁበት ድረስ ማቅረብ እንደምችል በዚህ አጋጣሚ መግለጽ እወዳለሁ። ሌትስ ኮንቲኒው። ወደ ዛሬው ቪዲዮ ስንቀጥል አካውንት ሳይነ በጀት ሰርቪስ ሌቨል 4 ላይ ያለ አንድ ፕሮጀክት ወስደን እሱን እንድናይ ነው የፈለግኩት። ፕሮጀክት ኢንፎርሜሽኑ ምንድን ነው የሚለው the following transaction occurs at the month of June to produce products A, B, and C. እነዚህን ሶስት የተለያዩ ምርቶችን ለማምረት ኖርማሊ ቴብል 1 ቴብል 2 እና ሌቨል 3 ብለን የምናያቸው በኋላ ማለቴ ነው ለማምረት ቀጣይ መረጃዎች አሉት። የንግድ ድርጅቱ መጀመሪያ ላይ ከሆነ ምንድነው purchase of raw materials on account በዱቤ እነዚህን ጥሬ እቃዎች ገዝቷል በ650 ብር ቲምበር፣ በ900 ብር ሜታል እና ደግሞ በ4650 ብር ሌዘር ግዥ ይፈጽማል ነው የሚለው። materials issued and direct labor charged to production የንግድ ድርጅቱ ከገዛ በኋላ ወደ ምርት ክፍል ያወጣቸው የቴብል 1ን 377 ብር 50 ሳንቲም የሚያወጣ ዳይሬክት material ወደ ማምረቻ ክፍል ኢሹ አድርጓል ወይ ደግሞ ጥያቄ አቅርቦ እንዲወጣ አድርጓል። ቴብል 2 930 ብር የሚያወጣ ዳይሬክት ማቴሪያል እና ደግሞ ለስሪ 450 ብር የሚያወጣ የዳይሬክት ማቴሪያል ኢሹዋንስ አለ ወይ ደግሞ ጥያቄ አቅርቦ ምርት ክፍል ላይ ገብቶ ፕሮሰስ እየተደረጉ ነው የሚለው። ለነዚህ ዳይሬክት ሌበር ለመጀመሪያው ለቴብል 1 310 ብር የሚያወጣ የሰው ኃይል፣ 360 ብር የሚያወጣ ክፍያ ያለው የሰው ኃይል እና 325 ብር ኮስት ያለው ዳይሬክት ሌበር ኮስት ማለታችን ነው። አሁንም ወደ ምርት ክፍል ለነዚህ ያክል ኮስት አለው ነው የሚለው። ሶስተኛው given factory overhead is 83% of the direct labor cost እንግዲህ factory overhead cost ማለት indirect cost ነው ወይ ደግሞ manufacturing overhead ይባላል። የንግድ ድርጅቱ በቀጥታ ከምርቱ ጋር የተገናኙ direct laborም direct materialም ያልሆነ indirect cost ነው። የdirect laborን 83% ነው ተብለናል። finished goods were sold for 8200 ተመርተው ያለቁት እቃዎች በ8200 ብር ተሽጠዋል ነው የሚለው። all goods produced were sold የተመረቱት ምርቶች ደግሞ በአጠቃላይ ተሽጠዋል ነው የሚለው። required ምንድነው ስራ የተባላችሁት? cost number 1 record the necessary journal entries አስፈላጊ የሆኑ journal entries መዝግቡ ነው። cost number 2 calculate cost of each product የእያንዳንዱን product ዋጋውን ካልኩሌት አድርጉ ነው ቴብል 1 ቴብል 2 ቴብል 3 ዋጋቸው ምን ያክል ነው ነው። ካልኩሌት cost of goods sold የተሸጡ እቃዎች አጠቃላይ ዋጋቸው ስንት ነበር ነው። cost number 4 calculate gross profit ያልተጣራ ትርፍ በተሰጠን ሰናሪዮ በተሰጠን ኬዝ ያልተጣራ ትርፉ ምን ያክል ነው ሚለውን ነው ካልኩሌት የምታደርጉት። ውድ ቤተሰቦች እኔ አህመድ መልኬ ነኝ። ወደ መልሱ ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ የደውል ምልክቱን ስትጫኑ በየዕለቱ የተሰሩ ፖስት የሚደረጉ ቱቶሪያል ቪዲዮዎች በሰከንድ ልዩነት የሚደርሷችሁ ነው የሚሆነው። እንግዲህ የሚለቀቁ ቪዲዮዎችን ላይክ፣ ሼር እና ኮመንት ስለምታደርጉ እኔ አብዝቼ አመሰግናለሁ። ለስ ጎት ሶሉሽን ወደ መልሶቹ ኒድ። የመጀመሪያው ጥያቄ ጆርናል ኢንተርቪው ሪከርድ ማድረግ ነው። ጥሬ እቃ በዱቤ ተገዝቷል። ሳው ቲምበር 650 ሜታል 900 ሌዘር 4650 አካውንትስ ፔብል የዱቤ ስለሆነ 6200 ብር ብለን እንመዘግባለን። ወደ ፕሮዳክሽን ክፍል ኢሹ የተደረጉ ማቴሪያሎች አሉ። ለቴብል 1 377.50 ለቴብል 2 930 ብር ለቴብል 3 ደግሞ 4050 ብር። ምንድናቸው እነዚህ? ማቴሪያል ኢንቨንተሪ ናቸው። ኢንቨንተሪ ዴቢት ሆኖ የነበሩት አሁን ክሬዲት ይሆናሉ። ለምን? ከዛ ስቶር ክፍል ስለወጡ ማለት ነው።
ይሄን ድርጅት በማምረት ሂደት ውስጥ ዳይሬክት ሌበር ኮስቲንግ ካር አድርገዋል። ለቴብል 1 310 ለቴብል 2 360 ለቴብል 3 325 እነዚህ በሙሉ ምንድናቸው? ኖርማሊ በፕሮሰስ ውስጥ ያሉ ስለሆነ ዴቢት እናደርጋቸዋለን። ዌጅስ ፔብል መከፈል ያለበት የሰራተኛ ክፍያ 995 ብር ክሬዲት እናደርጋለን ገና ስላልተከፈለ ማለት ነው። ፋክተሪ ኦቨርሄድ ኮስት የነዚህን ኮስት አጠቃላይ 85% ማለት ነው። ቴብል 1 257 ከ30 ቴብል 2 298 ከ80 ቴብል 3 269 ከ75 እንግዲህ ውድና የተከበራችሁ ቤተሰቦች ቪዲዮው ባላስፈላጊ መልኩ እንዳይረዝም ስለፈለኩኝ ነው ፈጠን ያልኩት እንጂ እያንዳንዱ የሌበር ኮስት በ85% 83% 0.83 ብታባዙት ይሄን መልስ ታገኛላችሁ። ምንድነው ይሄ? Factory overhead 825 ከ85 ነው ማለት ነው። Finished goods እንግዲህ የተመረቱት እቃዎች እነዚህን በሶስት መልኩ direct material, direct labor እና factory overhead ስትደምሯቸው finished goods inventory 7178 ብር ከ35 ሳንቲም የሚያወጣ ምርት ተመርቶ ወደ ስቶር ገብቷል። work in processን credit እናድርጓለን ማለት ነው። debit አድርገነው ነው የመጣ ነው። ከprocessነት ከምርት ክፍል አሁን normally ከproduction ክፍል ወደ ስቶር ገብቷል። ስለዚህ credit እናድርጓለን። selling finished goods እቃዎቹን ደግሞ ሸጥናቸው በካሽ 8200 ብር ተቀብለናል። ሴልስ ነው 8200 ብር። ነገር ግን እዚህ ጋር እነዚህ ዴቢት ያደረግነው ፊኒሽድ ጉድስ ኢንቨንተሪ ተሽጧል። ከተሸጠ የንግድ ድርጅቱ ላይ የለም ማለት ነው። ሶሱን አጀስት ማድረግ አለብን። ኮስት ኦፍ ኦፍ ምን ጨምሩበታላችሁ? ጉድ ሶልድ 7178 ብር ከ35 ሳንቲም፣ ፊኒሽድ ጉድስ ኢንቨንተሪ ደግሞ ክሬዲት በ7177 ብር 78 ብር ሶስት አምስት ሳንቲም። ሶ ፊኒሽድ ጉድስ ኢንቨንተሪ የሚባል አይኖረንም ማለት ነው። ሌላ ካልሌለን ማለት ነው። በጣም ጥሩ ጥያቄ። ቁጥር 2 ካልኩሌት ኮስት ኦፍ ኢች ፕሮዳክት የእያንዳንዱ ፕሮዳክት ኮስት ምን ያክል ነው? ሲምፕል ጃብስ እዚህ ጋር ፕሮዳክት 1 አንድ ስራ፣ ቴብል 1 ነው፣ ቴብል 2 ነው፣ ቴብል 3 ነው። እነዚህ የእያንዳንዱ እቃ ምን አይነት ወጪ ወጥቶባቸዋል? ዳይሬክት ማቴሪያል፣ ዳይሬክት ሌበር፣ ፋክተሪ ኦቨርሄድ። ዳይሬክት ማቴሪያል ተሰጥቶናል፣ ዳይሬክት ሌበር ተሰጥቶናል። ፋክተሪ ኦቨርሄድ ማለት የ310 ብር 85% 83% ነው። ቶታሉም በዚህ መልኩ ታስቀምጣላችሁ ማለት ነው። ካልኩሌት ኮስት ኦፍ ጉድስ ማኑፋክቸርድ የተመረቱት ምርቶች አጠቃላይ የወጣባቸው ዋጋ ምን ያክል ነው ነው። ዳይሬክት ማቴሪያልስ የተጠቀምነው ማቴሪያል ወደኋላ መለስ ብላችሁ ብታዩ ዳይሬክት ማቴሪያል 5378 ብር 50 ሳንቲም ወጭ ወጥቶበታል። ስለዚህ እሱን ታስቀምጣላችሁ። አድ ዳይሬክት ሌበር ኮስት 995 ብር፣ አድ ፋክተሪ ኦቨርሄድ ኮስት። ይሄ ፋክተሪ ኦቨርሄድ ኮስት ማለት ጋይስ የ995 ብር 83% ነው። 825 ከ85 ይመጣል። አጠቃላይ ቶታል ማኑፋክቸሪንግ ኮስት 7178 ብር ከ35 ሳንቲም ይመጣል። ኮስት ኦፍ ጉድስ ማኑፋክቸር ደግሞ ራሱ ስለሆነ 7178 ብር ከ35 ሳንቲም ማድረጋችሁ ታስቀምጣላችሁ ማለት ነው። ዘ ላስት ኳስችን ካልኩሌት ግሮስ ፕሮፊት ያልተጣራ ትርፉ ምን ያክል ነው? እዚህ ንግድ ድርጅት ከተሰጠን ሲናሪዮ ከተሰጣችሁ ኬስ ተነስታችሁ ግሮስ ፕሮፊት ሲምፕል ፎርሙላ ነው ያለው። የሸጥ ነው ሲቀነስ ለዛ የወጣበት ዋጋ 8200 ብር ነው የሸጥ ነው። 7178 ብር ከ35 ሳንቲም ኖርማሊ ወጭ ተደርጎበታል። 1021 ብር ከ65 ሳንቲም የንግድ ድርጅቱ ያለው ግሮስ ፕሮፊት ነው ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ለዚህ ቪዲዮ አዘጋጀሁላችሁ ይህን ይመስላል። ለቻናሉ አዲስ የሆናችሁ ሰብስክራይብ አድርጋችሁ ደውል ምልክቱን ብትጫኑ በየዕለቱ የተሰሩ ፖስት የሚደረጉ የቱቶሪያል ቪዲዮዎች በሰከንድ ልዩነት የሚደርሷችሁ በሚሆነው ቻናሉን ላይክ፣ ቪዲዮውን ላይክ፣ ሼር እና ኮመንት ስለምታደርጉ በጣም አመሰግናለሁ። ለየትኛው መረጃ ደግሞ ጥያቄያችሁን በ0912189580 ማቅረብ ትችላላችሁ። መጽሐፎችንም ለመግዛት ጭምር እንዲሁ። በቀጣይ በሌሎች ቪዲዮዎች እስከምንገናኝ ሰላም ሁኑ።